ሰላም ሰላም ውድ የኤኪቲ ኦንላይን ትምህርት ተከታታዮቻችን እንዴት ናችሁ? እንኳን በሰላም ወደ ኤኪቲ ኦንላይን ሂሳብ ትምህርት በሰላም መጣችሁ። ዛሬ ምንማማረው ከባለፈው የቀጠሎ ሌሰናችን ይሆናል። ባለፈው ሌሰናችን ላይ ሌሰን 8 ላይ 8ኛው ሌሰን ላይ የሂሳብ ስሌቶችን አይተናል። ስምንተኛው ሌሰን ላይ ያየነው የሂሳብ ስሌት ባጭሩ ሙሉ ቁጥሮችን ማባዛት ይሆናል። ሶ እንዴት እንደምናባዛ ሙሉ ቁጥሮችን አይተናል። ሙሉ ቁጥሮች ማባዛት የሂሳብ ስሌት በሙሉ ቁጥሮች ላይ ደግሞ ምን አይነት ባህሪ ወይም ፕሮፐርቲ እንዳለው አይተናል። ስለዚህ ዛሬ የምንማማረው ከዛ የቀጠለው ሌሰን 9 ወይም 9ኛው ሌሰን ወይም 9ኛው የማማማሪያ ርዕሳችን ይሆናል። ትምርቱን የምሰጣችሁ ኢንጂነር ሰለሞን ባላለሁ። ስለዚህ ዘውትር እንደምታደርጉት ሁልጊዜ እንደምታደርጉት ማስተዋሻችሁ ካጠገባችሁ እንዳይለያችሁ የዘውትር ምክሬ ነው። ስለዚህ ትምርቱን ሳቢና ማራኪ ለማድረግ ደግሞ የእናንተ ሙሉ አቴንሽን ይጠበቃል ማለት ነው። መልካም። ሶ ዛሬ የምንማማረውበት ርዕስ ወይም ደግሞ lesson 9 okay so በዚህ lessons ር የምንማማረው አራተኛውን የሂሳብ ስሌት ይሆናል። ያ ማለት ማን ነው? division ይሆናል ማለት ነው። so division of whole numbers okay so በዚህ ርዕስ ነው ማለት ነው የዛሬው ሌሰናችን የሚያጠነጥነው። ስለዚህ እንደተለመደው አቴንሽናችሁን ሰጣችሁ ሰፋ ያለ ትምህርትና ሳቢ የሆነ ትምህርት ስለሆነ እንድትከታተሉኝ አሳስባለሁ። okay so ሙሉ ቁጥሮችን በመናካፈልበት ጊዜ ይህ የማካፈል የሂሳብ ስሌት ምን ጥቅሞችን ይሰጣል? በመንልበት ጊዜ ወይም ደግሞ ምን ማለት ነው ይህ የማካፈል የሂሳብ ስሌት? የመጀመሪያው ነጥባችን የሚሆነው ዘውትር እንደምናደርገው ምንድነው ስንል way of understandingችን ነው። ለዚህ የሂሳብ ስሌት ወይም ይሄንን የሂሳብ ስሌት እንዴት አንደርስታንድ ልናደርገው እንዴት ልንረዳው የምንችልባቸው ነጥቦች መወያየት ነው መጀመሪያ። so division of whole number ምንድነው? it is the reverse operation of multiplication okay ምን ማለት ነው? እዚህ ጋር መረዳት ያለብን ሙሉ ቁጥሮችን በመናካፍልበት ጊዜ ይህ process ወይም ሙሉ ቁጥሮችን በመናካፍልበት ጊዜ processው የምንከተለው መንገድ ሙሉ ቁጥሮችን በመናባዛበት ጊዜ ተገላቢጦሹ ነው ወይም ደግሞ reverse ነው ብለን ማሰብ እንችላለን ነው። it is the reverse operation of multiplication. so በዛ መልኩ understand ማድረግ ይጠበቅብናል። ሁለተኛው ነጥብ ሙሉ ቁጥሮችን በመናካፍልበት ጊዜ it used to find the other factor when one factor owned and the product are known. ስለዚህ this ይሄ የማ ሙሉ ቁጥሮችን በመናካፍልበት ጊዜ የማካፈሉ ስሌት ወይም process ምንድነው የሚጠቅመን? it used to find the other factor when one factor and the product
the product are known. Okay, እዚህ ጋር ምን መገንዘብ አለባችሁ ተከታታዮቻችን? ይህ ሙሉ ቁጥሮችን በመናካፍልበት ጊዜ ነው። እዛም ስሌት ውስጥ ወይም ዘ ፕሮሰስ ውስጥ ፕሮዳክቱና አንደኛው ፋክተር ከታወቀች ሌላን ፋክተር ማወቅ ይቻላል። ስለዚህ አንዱን ፋክተር ለማወቅ ሙሉ ቁጥሮችን በመናካፍልበት ጊዜ አንደኛው ፋክተርና ፕሮዳክቱ ወይም ውጤቱ ወይም ሪዛልቱ ከታወቀ ማካፈል ሌላኛውን ፋክተር እንድናገኝ ወይም ደግሞ እንድናውቅ ይጠቅመናል በሚለው እንረዳለን ማለት ነው። እንደ ምሳሌ ይሄን ለማብራራት እንደ ምሳሌ ብንመለከት ይሄን for example in the expression እዚህ ቀመር ውስጥ in the expression in the expression in the expression n sibaza 5 ይሄን ቢሰጠን equals to 35 ነው ቢለን አሁን ባለፈው ማባዛት ስሌት ላይ እንደተመለከት ነው n እና 5 ምንድናቸው they're called factor we call them factors ናቸው factors 35ስ ምን ይባላል product ወይም ደግሞ ውጤታችን ማለት ነው ሁለቶቹ n እና 5 ተባስተው ሊሰጡ የሚችል ውጤት ነው ስለዚህ n is an unknown ነው then n is unknown factor okay unknown factor ስለዚህ ይሄ n unknown factor ለማግኘት ምን መጠቀም አለብን ነው ስለዚህ ይሄ የማይታወቀውን n የተባለውን ፋክተር ለማወቅ ይሄ ፋክተር ግን n ከ5 ጋር ተባስቶ 35 የተባለውን ፕሮዳክት ይሰጠናል ስለዚህ የማይታወቀውን ፋክተር ለማግኘት የሚከተለውን መንገድ እንከተላለን ማለት ነው so ከኢኩዌሽኑ n ሲባዛ 5 is equal to 35 ብሎናል ስለዚህ ይሄንን n ለማግኘት ምንድነው ማድረግ ያለብን ዲቫይድ ማድረግ ወይም ደግሞ ማካፈል አለብን ማለት ነው ስለዚህ ምን በሚለው በዚህ ትዛዝ both side divide by 5 ሁለቱንም በ5 እናካፍለዋለን ነው ስለዚህ ምን ይሰጣናል ማለት ነው ይሄ ምንድነው ይሰጣን n ሲባዛ 5 ሲካፈል ለስንት ለ5 ይሄንንም 35ንም ለስንት እናካፍለዋለን ለ5 እቺ 5 ያካፈልናት ምንድናት እቺ 5 ያካፈልናት አንዷ የታወቀችው ፋክተር ናት 35 ደግሞ ሌላኛው የታወቀው ፕሮዳክት ነው ስለዚህ n ማለት ያልታወቀችው ፋክተር ናት so division እንዴት እንደሚጠቅመን እየተጠቀምንበት ነው ማለት ነው so n ሲባዛ 5 ሲካፈል 5 n ይቀርናል ማለት ነው ያ ማለት ምን ማለት ነው 5ን በ5 እናጠፋለን ስለዚህ ምን ቀረን n is equal to 35 ሲካፈል 5 ስንት ነው? 35 ሲካፈል 5 ስንት ይሰጣናል? 7 ስለዚህ n ስንት ሆነች ማለት ነው? 7 ስለዚህ 7 እና 5 ምንድናቸው ማለት ነው? የ35 ፋክተሮች ናቸው so ማካፈል ወይም ሙሉ ቁጥሮችን ማካፈል
አንደኛው ፋክተርና ሌላኛው ፕሮዳክት ከተታወቀ ሌላኛውን ፋክተር ማወቅ እንደምንችል በዚህ በቀላሉ ማየት እንችላለን ማለት ነው። So therefore ziga malsachil lihon michilaw 7 and 5 are factors. They are factors of the product 35. ye 35 factors nacho malat. Welcome. So bezi melku enmalekatallan neger gen ziga metenqek yallebin yemikatalun point no. ምንድነው የሚከተለው ፖይንት? ሙሉ ቁጥሮችን ስናካፍል በጣም በጣም መጠንቀቅና ሁልጊዜ ማስተዋል ያለብን የራስ የሆነ ውስንነት ሁልጊዜ እውነት ላይ ሆን የሚችልበት ነጥብ ወይም ደግሞ ፖይንት አለ ማለት ነው። ሶ ሱን በዚህ መልኩ ማወቂ ተጠብቀብናል። ምንድነው ይሄ ነጥብ? ላይ እንደተመለከት ነው እንደም ወያያ ነጥብ መጻፍ እንችላለን። ኤንድ ዚጋ ማወቅ አለብን ዲቪዥን ኦፕሬሽን ኢዝ ኖት ኦልዌይስ ዲቪዥን ኦፕሬሽን ዲቪዥን ኦፕሬሽን ኢዝ ኖት always is not always practicable on whole numbers ሙሉ ቁጥሮች ላይ የማካፈል የሂሳብ ስሌት ሁልጊዜ እውነት ላይ ሆን ይችላል ነው ሁልጊዜ እውነት ላይ ሆን ይችላል ይሄንን በጥንቃቄ ሁልጊዜ ማይንዳችሁ ውስጥ አስቀምጣችሁ ማስታወስ ይጠበቅባችኋል ምን ማለት ነው ይሄ ነው this means ምን ማለት ነው ይሄ that means there is a restriction ማለት ነው ውስንነት አለ ወለ ማለት ነው there is a restriction የውስንነት ባህሪ አለው ምንድነው ይሄ የውስንነት ባህሪ ነው ይሄ የውስንነት ባህሪ ደግሞ በዚህ መልኩ መግለጽ እንችላለን if a over b ምን ማለት ነው a ሲካፈል ለb ማለት ነው a ሲካፈል ለb c ቢሰጠን such that ምን ማሰብ አለብን such that b ከማን መለየት መቻል አለበት b ሁሉ ጊዜ ከዜሮ የተለየ መሆን መቻል አለበት b ሁሉ ጊዜ it must be different from 0 ምክንያቱም a ከዜሮ የተለየ ቁጥር ቢሆን ይሄ ከዜሮ የተለየ ቁጥር a ሲካፈል ለ b ደግሞ 0 ቢሆን ለምሳሌ 2 ሲካፈል ለ 0 ምን ይሰጣናል ስለዚህ ምንም የሚሰጠን ነገር የለም so ሁሉ ጊዜ b ከማን መለየት አለባት different from 0 0 መሆን መቻል የለባትም ነው አንድ መሆን ትችላለች ሁለት መሆን ይችላል 3 and so on የመሳሰሉትን መሆን ይችላል ነው ስለዚህ ለዛ ነው ቀደም ላይ restriction ይኖረዋል ያለው ማለት ነው so በዚህ መልኩ እቺን notation በደንብ ማስተዋል ሲጠበቅባቸዋል ማለት ነው so ይሄን በደንብ አንደርስታንድ ካረጋችሁ ተከታተላችሁኝ የሚከተሉትን በጣም በጣም ጠቃሚ ናቸው የምንላቸውን ነጥቦችን እንመለከታለን notation በሚለው ማለት ነው notation ናቸው so የመጀመሪያውን notation ስንመለከት የመጀመሪያው ኖቴሽናችን ኖቴሽን 1 ወይም ደግሞ ማስታወሻ 1 ኖቴሽን 1 በዚህ ኖቴሽን ስር ምን መልከት ኢ ኮንዲሽን አለን for any three whole numbers
ሶስት ሙሉ ቁጥሮች ቢኖሩን እናማ ኤ ያለን ቢ ያለን ከዛ ሲ ኤ ቢ ሲ የተባሉ ሙሉ ቁጥሮች ቢኖሩን ነው ሙሉ ቁጥሮች ቢኖሩን ዘን የመጀመሪያው ነጥባችን እዚህ ጋር የመጀመሪያው ነጥባችን ማስተዋወስ ያለብን ለዚህ ኮንዲሽን ለዚህ ሁኔታ ኢፍ ኤ ኢዝ ኢኳል ቱ ቢ ታይምስ ሲ ኤ የቢ እና የሲ ብዜት ውጤት ነው ብንል ቢሆን ነው ቢሆን ከዛ ምን ማሰብ አለብን እዚህ ጋር ኤ ሲካፈል ለቢ ማንን መስጠት አለበት ሲን መስጠት አለበት ወይም ደግሞ ኤ ሲካፈል ለሲ ማንን መስጠት አለበት ቢን መስጠት መቻል አለበት ማለት ነው ስለዚህ እዚህ ጋር ላይ በተመለከታችሁት መሰረት እንደ ኮንዲሽን ምን ማሰብ መቻል አለብን ማለት ነው ቢ ከዜሮ የተለየ መሆን መቻል አለበት ሲ እዚህ ጋርም ከዜሮ የተለየ መሆን መቻል አለበት ማለት ነው ቅድም ያልነው በዛ ምክንያት ነው ማለት ነው ኦኬ ስለዚህ ይሄ የመጀመሪያ ኖቴሽናችን ነው ያ ማለት ምንድነው እዚህ ጋር ኤ የተባለው ሙሉ ቁጥር የቢና የሲ ብዜት ውጤት ቢሆን ስለዚህ ኤ ሲካፈል ኤን ለቢ ስናካፍለው ማን መስጠት አለበት ሲን መስጠት መቻል አለበት ማለት ነው እንደገና ይሄንን ፕሮዳክቱን ወይ ውጤቱን ለሲ ስናካፍለው ማንን ፋክተር መስጠት መቻል አለበት ቢ የተባለችውን ፋክተር መስጠት መቻል አለበት ነገር ግን እዚህ ጋር ቢ እና ሲ ከምን የተለዩ መሆን መቻል አለባቸው ከዜሮ የተለዩ መሆን መቻል አለበት ማለት ነው እዚህ ጋርም ቢ መስት ቢ ዲፈረንት ፍሮም ዜሮ ሶ ይህ ሁሉ ጊዜ እውነት ነው ማለት ነው ሁለተኛው ኖቴሽናችን ማስታወሻችን if a over b is equal to c if a over b a ሲካፈል ለ b is equal to c b ሰጠን then a ማን ነው b ማን ነው c ማን ነው የሚለውን እንመለከታለን ማለት ነው በዚህ ያጻጻፍ ስርዓት ውስጥ ወይም የሂሳብ ስሌት ውስጥ ያጻጻፍ ስርዓት ውስጥ a ማንን ይወክላል is called dividend እንላለን we call it dividend በሚለው እንረዳዋለን ማለት ነው ቢስ ምን ይወክላል ነው ቢ እታች አለው ስለዚህ ቢ ደግሞ is called again ምን በሚለው እንጠራዋለን is called divisor በሚለው እንረዳዋለን c is called quotient we call it a quotient እንለዋለን quotient በሚለው እንረዳቸዋለን ማለት ነው ስለዚህ እዚህ የአጻጻፍ የሂሳብ ስሌት ውስጥ እዚች ቦክስ ውስጥ የምትገኘው የአጻጻፍ የሂሳብ ስሌት ውስጥ እነዚህን ሶስቶቹን ነገሮች እንረዳለን ኤ ምን ይባላል ዲቪደንድ እንለዋለን ቢ ዲቫይዘር እንለዋለን ሲ ደግሞ ኩዌሽንት እንለዋለን ኤ ሲካፈል ለቢ ቢ ኤ ከላይ ነው የተጻፈው ኤ የማን አካፋይ ነው የቢ ነው ስለዚህ ቢ ደግሞ የኤ ተካፋይ ነው ስለዚህ ከላይ ያለውን ዲቪደንድ ከታች ያለውን ዲቫይዘር ውጤቱን ደግሞ ኩዌሽንት እንለዋለን ሶ በዚህ መልኩ አንደርስታንድ እናደርጋለን ሶ ጠቅለል አድርገን ስንመለከተው እነዚህ ዲቪደንድ ዲቫይዘር እና ኩዌሽንትን ያዘ እንዲሁም ከማባዛት የሂሳብ ስሌት ጋር ይሄ የማካፈል የሂሳብ ስሌት ከማባዛት የሂሳብ ስሌት ጋር ያለውን ነጥብ ጠቅለል አድርገን በዚህ መልኩ ማስተዋሻ መያዝ መቻል አለብን ማለት ነው እንዴት በሚለው this
thus division and multiplication operation. Division and multiplication operation have the following relation. Okay. ይህ relation ማነው ነው? ይህ relation. So በዚህ መልኩ ይሄን relation ማስታወሻ ማስቀመጥ መቻል አለብን. Dividend ሲካፈል divisor ማን ይሰጠናል? Equals to quotient. The quotient ይሰጠናል። ይህ ከማጋራ ሪሌሽን አለው። ይህ ከማባዘት የሂሳብ ስሌት ጋር እንዴት ይገናኛል? If and only if እንለዋለን። ይሄን መልከት በሁለቱም በኩል ጨረር ያለው ማለት ነው። ስለዚህ if and only if divisor sibaza quotient divisor sibaza quotient man isetanal ziga dividend ni setanal malatna dividend malka so bezi malku masas mechal aleben so yohana mul qutroch binorun dividend allen divisor allen quotient selezi yemabazatna yemakafel yihisab siletin bezi qemer wem bezi yemastawsha netib mastaws wem demo relation achon mawq enichilallen malatno bezi net dividend sikafel divisor quotient kesetten divisor sibaza ba quotientu degmo man yisetanal dividend ni yisetanal malatno so ihenin hul gize mastaws yitebekbachual malatno okay malkam hulettenyaw notationachin yemikettelo yihonal hulettenyaw notationachin yemikettelo no notation we mastawsha malatno notation 2 bezi notation sir የመጀመሪያው ነጥባችን ነጥብ 1 የመጀመሪያው ፖይንታችን the quotient of any non zero the same number is 1 ነው ማለት the quotient of any the quotient of any non zero the same number ተመሳሳይ ቁጥሮች ማለት ነው is 1 ምን ማለት ነው እዚህ ጋር for non zero whole number a ሲካፈል a 1 ይሰጠናል ማለት ነው እዚህ ጋር ምን ማለት ነው ከላይ ያለው ነጥብ ስናብራራው for non zero 0 ያልሆነ ለማለት ነው non zero whole number binoren man yetbale a binoren then mindinaw malet no a sikafel le a sind isetanal and isetanal selezi the quotient dirsha malet no hulet mul qutrochin akaflen yemnaagenyo ቁጥر ወይም ውጤት quotient ይባላል ስለዚህ the quotient of any non zero 0 ያልሆኑ ተመሳሳይ ቁጥሮች 2 ሲካፈል ለ2 5 ሲካፈል ለ5 ሚሊየን ሲካፈል ለ1 ሚሊየን እንደማለት ነው ስለዚህ ሁሉ ጊዜ እነዚህ አይነት ቁጥሮች quotientታቸውን ወይም ደግሞ አካፍለን ውጤታቸውን ስንመለከት ሁሉ ጊዜ የሚሰጠን ስንት ነው 1 ነው የሚሰጠን ነው በዚህ መልኩ notationአችንን
ማያዝ አለብን። ሁለተኛው ነጥብ ደግሞ the quotient of any whole numbers, the quotient of any whole numbers and 1 ማንኛውም ሙሉ ቁጥርና አንድ የማንኛውም ሙሉ ቁጥርና የአንድ ክፍልፋይ ወይም ደግሞ ማንኛውንም ሙሉ ቁጥር ለአንድ በመናካፍልበት ጊዜ ነው የሚለን ምን ይሰጣናል ነው the question 2 is the number itself is the number itself ራሱ ቁጥሩ ይሰጣናል ስለዚህ አሁንም question 2 ነው ያያየናል ነው አካፍለን የምናገኘው ውጤት ማለት ነው የመጀመሪያው ነጥብ ላይ እንደተመለከትነው ስለዚህ ማንኛውንም ሙሉ ቁጥር ለአንድ በመናካፍልበት ጊዜ ሁሉ ይሰጣን የሚችለው ማን ነው ራሱ ቁጥሩን ይሰጣናል ነው ስለዚህ ምን በሚለው መረዳት እንችላለን ይሄንን እንደማብራሪያ for any number a for any whole number a then a ሲካፈል ለአንድ ስን ይሰጣናል ማለት ነው በላይኛው ነጥብ መሰረት ራሱኑ ቁጥር itself ራሱኑ ቁጥር ይሰጣናል a ይሰጣናል ማለት ነው ስለዚህ ለምሳሌ a ማንን ይወክል ብንል 5ን ይወክል ብንል 5 ሲካፈል ለ1 ስንት ነው 5 ነው ማለት ነው a ሚሊየን ይወክል ብንል 1 ሚሊየን ሲካፈል ለ1 ራሱ ቁጥሩ ነው 1 ሚሊየን ይሰጣናል ስለዚህ ማንኛውም ሙሉ ቁጥር ለ1 በመናካፍልበት ጊዜ ማንን ይሰጣናል ራሱኑ ቁጥሩን ይሰጣናል ኦኬ ሶስተኛው ነጥባችን እዚህ ጋር ኖቴሽናችን ሶስተኛው ነጥባችን ደግሞ ማን ነው ሶስተኛው ነጥባችን the quotient of zero and any other non-zero whole number and any other non-zero whole number is zero አሁንም እዚህ ጋር ተከታታዮቻችን ምንድነው ማስተዋወስ አለብን question ነው ወይም ይሄ question ደግሞ ምንድነው ያለው ሙሉ ቁጥሮችን አካፍለን ወይም divide አድርገን የምናገኘው ውጤት የሚሰጠን ውጤት ነው question የሚባለው ስለዚህ the quotient of zero and any other non-zero whole number is zero ነው የሚለን ምን ማለት ነው የማንኛውም ዜሮ ያልሆነ ሙሉ ቁጥርና ያንን ሙሉ ቁጥር ዜሮ ያልሆነ ሙሉ ቁጥር ለዜሮ ስናካፍለው ዜሮን ለ ነን ዜሮ ሙሉ ቁጥር ስናካፍለው ሁሉ ጊዜ ውጤታው ምንድነው ዜሮ ነው ስለዚህ ዜሮ ሲካፈል ለማንኛውም ዜሮ ላልሆነ ቁጥር ሁሉ ጊዜ ሊሰጠን የሚችለው ምንድነው ነን ዜሮ ዜሮ የሆነ ቁጥር ይሰጣናል ነው ወይም ደግሞ 0 ነው መልሱ ነው ሶ ይሄን እንዴት እናብራራው ነው እንዴ ይሄን ስናብራራው for non zero whole number a እንውሰድ for non zero whole number ማ a 0 አልሆነ ሙሉ ቁጥር a የተባለ ቢኖረን ዘን ላይ ያለውን ባህሪ እንዴት ነው ማሳየት የምንችለው 0 ሲካፈል ለዚህ 0 ላልሆነ ቁጥር a መልሱ ምንድነው ያለን ነው 0 ነው ይሄን ማስተዋወስ አለብን ስለዚህ 0 ሲካፈል ለማንኛውም 0 ላልሆነ ወይም ነን 0 whole number ሁሉ ጊዜ መልሳችን 0 ይመጣል አራተኛው ነጥባችን
ምንድነው እዚህ ጋር ማስተዋስ ያለብን? The quotient of any number. The quotient of any number and zero is not a number. ኦኬ ከሶስተኛው ነጥብ ጋር የሚለየው እዚህ ጋር ምንድነው? አሁንም ኳሽንት ነው ማካፈል ነው። ስለዚህ ማንኛውንም ሙሉ ቁጥር ለዜሮ በመናካፍልበት ጊዜ ሊሰጠን የሚችለው ምንም አይነት ቁጥር አይደለም ነው። ምንም አይነት ቁጥር አይደለም። ስለዚህ ይሄንን እንደማብራሪያ ስንመለከተው እዚህ ጋር ማወቅ ያለብን ማንኛውንም whole number a ተባለ ብንወስድ for any whole number a then ይሄንን whole number ለማን እናካፍለው? ለዜሮ። a divided by 0 ወይም ደግሞ the quotient of a and 0 ማለት ነው። ሁሉ ጊዜ ምድርም ይሰጣን 0 ይሰጣናል 1 ይሰጣናል ስንት ነው ይሰጣን? ላይ በተመለከት ነው ነጥብ መሰረት is not a number። ስለዚህ ነምበር ቁጥር የሚባል ነገር አይሰጣንም። ሶ በምን በሚለው እናስቀምጣለን? ይሄን በሂሳብ ህግ መሰረት undefined ብለን እናስቀምጣለን ማለት ነው። ስለዚህ ሁሉ ጊዜ እቺኛ እንደዛ አይነት ቀመር ስታገኙ እቺ ነጥብ እንድታስተውሱ እመክራለሁ ማለት ነው። ኦኬ ሶ ይህ በዚህ እንዳለ እስካሁን ብዙ ነጥቦችን አይተናል። ስለዚህ እስቲ አጠር ያለች ምሳሌ ወይም ኤግዛምፕል ከላይ የተማራችሁትን ያያችሁትን በደንብ ክላሪፋይ ወይም ግልጽ ሊያርግላችሁ የሚችለውን ነገር እንመልከት። እስቲ ቀለል ያለ ኤግዛምፕል ዲቫይድ ትዛዙ እንደዚህ ቢሆን ዲቫይድ each of the following whole numbers. እሺ የመጀመሪያው ጥያቄ ኤግዛምፕል ኤ ጋር ያለው ይሄን አካፍሉ ነው። 48 ሲካፈል ለስንት? ለ12። እንዴት ነው የምናካፍለው ነው? ኦኬ ስለዚህ 48 ሲካፈል ለ2 12 በስንት ተባዝቶ ነው 48 ሊሰጠን የሚችለው በሚለው በማባዛት የሂሳብ ስሌት ማሰብም እንችላለን። መጀመሪያ እንዳየነው ካስታወሳችሁ በእርግጠኝነት አስታውስታላችሁ። ስለዚህ 48 ምንድነው? ዲቪደንድ ነው። 12 ደግሞ ዲቫይዘር ነው። የሚቀረን ማንን ነው? ኳሽንቱን ማግኘት ነው ማለት ነው። እነዚህ 48 ለ12 ተካፍሎ የሚሰጠን ውጤት ማን ነው? ኳሽንት። ስለዚህ find the quotient ወይም ደግሞ ኳሽንቱን ፈልጉት ነው በሌላ አባባል። ስለዚህ 12 ከማጋ ተባስቶ ነው 48 የሚሰጠን። በእርግጠኝነት ያው ማይንዳች ውስጥ የሆነ ነገር መጥቶላችኋል የሆነ ቁጥር። ስለዚህ በአራታር 4 ሲባዛ በ12 ማን ይሰጠናል? 48። ሶ መልሳችን ሊሆን የሚችለው እዚህ ጋር እንደ አንሰር ልናስቀምጥ የምንችለው ለአንሰር 48 ሲካፈል ለ12 ስንት ይሰጠናል? 4። መልካም። ስለዚህ እዚህ ጋር ቼክ ስናረገው ምንድን ነው? በዚህ መልኩ ቼክ ማድረግ እንችላለን። ያገኘነው ኳሽንት 4 ነው። ዲቫይዘራችን ደግሞ ስንት ነው? 12 ነው። ስለዚህ ላይ ማስታወሻችን ላይ እንዳስታወስ ነው 4 ሲባዛ በ12 4 ኳሽንት ነው። ኳሽንት ሲባዛ ዲቫይዘር ምንድን ነው የሚሰጠን? ዲቪደንድ። ስለዚህ ዲቪደንዳችን ስንት ነው? 48። ስለዚህ ትክክል ነን ማለት ነው። የመጀመሪያው ላይ ያየነው ሪሌሽን ወይም ደግሞ ተዛማጅ
የማካፈልና የማባዛት በዚህ መልኩ ቼክ አደረግነው ማለት ነው። ሁለተኛው ኤግዛምፕላችን ደግሞ የሚሆነው ማን ነው 64 ሲካፈል ለ4 ነው። እንዴት ነው የምታካፍሉት ነው? እንዴት እናካፍለው? ስለዚህ መጀመሪያ እንዳየነው በቀላሉ 4 ከማጋ ተባስቶ ነው 64ን ሊሰጠን የሚችለው። ምክንያቱም የማካፈል የማባዛት ምንድነው? ሪቨርስ ነው ብለናል። መልካም። ስለዚህ እቺን ካስተዋወሳችሁ በቀላሉ መልሱ ማስቀመጥ እንችላለን ማለት ነው። ስለዚህ 64 ሲካፈል ለ4 ስንት ይሰጣናል ትላላችሁ? 64 ሲካፈል ለ4 በቀላሉ ወይም ደግሞ 4 ከማጋ ተባስቶ ነው 64 የሚሰጠን ከ16 ጋር። ስለዚህ 64 ዲቪደንድ ነው፣ 4 ዲቫይዘር ነው፣ 16 ኳሽንት። ስለዚህ ኳሽንቱን ፈለግን ማለት ነው። ያ ማለት ምንድነው? 64 ሲካፈል ለ4 ሶ ቼክ ለማድረግ ላይ እንደተመለከት ነው ያገኘ ነው ኳሽንት ማን ነው? 16 ኳሽንት ሲባዛ ዲቫይዘር 4 ነው። ማን መስጠት መቻል አለበት? ዲቪደንድን። ዲቪደንዳችን ደግሞ ማን ነው? 64። መልካም። ሰው በዚህ መልኩ ቁጥሮችን ማካፈል በቀላሉ እንችላለን። ስናካፍል ግን አሁን እንደተረዳ ነው ምን ማድረግ አለብን? የማካፈልን ባህሪ ወይም ደግሞ የማካፈልን ሂደት ከማባዛት ጋራ አገናኝተን በቀላሉ ቁጥሮችን ማካፈል እንችላለን ማለት ነው። ኦኬ። ሶ ይሄን በዚህ አይተናል። ሶ የተለያዩ ኤክሰርሳይዞች እና ከላይ የተማራችኋቸውን ነጥቦች ሊያጠናክሩ ይችላሉ የምላቸውን ነገሮች በሰፊው ቀጣዩ ሌሰናችን ላይ እንማራቸዋለን። ነገር ግን እንዳትረሱት አጥር ያለች ኤክሰርሳይዝ ሰጣችኋለሁ። ሶ ኤክሰርሳይዙን እንድትሰሩ ደግሞ ሁል ጊዜ እንደምታደርጉት ማስታውስ ይጠበቅባችኋል ማለት ነው። ኤክሰርሳይዛችን ምንድነው? ዲቫይድ ኢች ኦፍ ዘ ፎሎዊንግ divide each of the following. እሺ፣ የመጀመሪያው ጥያቄያችን ምን እናርገው? ይሄ ነው ጥያቄያችን። 150 ወይም 15 ሲካፈል ለ3። ሁለተኛው ጥያቄ 50 ሲካፈል ለ5። ሶስተኛው ጥያቄ 120 ሲካፈል ለ12። አራተኛው ጥያቄ 100 ሲካፈል ለ5። እነዚህን ላይ በተመለከታችሁት መሰረት ቼክ እያደረጋችሁ ማን ምን ቢመጣ ማንን ከማን ጋር ባባዛው ምን ይሰጠኛል የሚለውን ላይ ግልጽ በሆነ መልኩ የተቀመጠ ኤግዛምፕል አለ። እሱን መልመጃውን ወይም ኤክሰርሳይዙን በዚህ መልኩ ትሰራላችሁ ማለት ነው። ኦኬ። መልካም። ሶ ዛሬ የማካፈል የሂሳብ ስሌትን አየን። ሶ የዛሬው ሌሰናችንን እዚህ ላይ እንጨርሳለን። ሶ በደንብ እንደተከታተላችሁኝ ባለሙሉ ተስፋ ነኝ። ስለዚህ ዘወትር እንደምታደርጉት ሁል ጊዜ ማስታወሻችሁ ላይ አንዳንድ ነጥቦችን እያሰፈራችሁ ከጓደኞቻችሁ ጋር እየተዋያችሁ የሚሰጣችሁን ኤክሰርሳይዝ ኮሜንቱ ላይ ቪዲዮ ኮሜንቱ ላይ በማስቀመጥ ቼክ እንድትደረጉ
ስላሳስባለሁ። ስለዚህ የዛሬው ለሰናችንም እዚህ ላይ ጨርሳለሁ። ስለተከታተላችሁኝ በጣም አመሰግናለሁ። በቀጣዩ ለሰን እስከምንገናኝ ድረስ መልካም ቆይታ። ቻው።